አለ። አሜን። አንድ አጀንዳ አለ። አሜን። አንድ ጌታ አለ። ስለዚህ ዛሬ ስለረዳን ለህብረት ህብረት ውስጥ በረከትና ህይወት ስላለ ብዙ ቦታ ስለተገኘ በጣም ደስ ይለኛል። አሜን። በድጋሚ እስከ ጌታን እናከብራለን እና ከበረከቱ ጋር እንደግ Praise God. Praise God. ቀደም በጣም እግዚአብሔር ቃል በጥዋት በጣም ሲመጣል ነበር። በኋላ ከሰዓት በጣም እግዚአብሔር ሲናገር ነበር። አንድነታችን መጠበቅ እንዳለበት፣ ህብረታችን መጠበቅ እንዳለበት፣ ተሐድሶ መምጣት እንዳለበት እግዚአብሔር ቃል እግዚአብሔር መንፈስ በጣም እያናናችን እየተናገረ ነበር። ጌታ ይባረክ። አሜን። እና አንድ ነገር ምላችሁ ነገር ምንድን ነው? እሺ፣ አንድ የሚያደርገን እግዚአብሔር አሳብ፣ አንድ የሚያደርገን ወንጌል። አሜን። አሜን። አንድ የሚያደርገን የጌታ ሥራ። አሜን። ቅድም ላልኳችሁ ሶኬ ተላይ መልክ ሊኖረን ይችላል፣ ተላይ ቸርች ሊኖረን ይችላል፣ የተለያየ ቋንቋ ሊኖረን ይችላል። እግዚአብሔር ነው ያደረገው። ወሰለብሬ ጌታ ይባረክ። አሳስና መንቀት ያለብን እንዲያም ታድሶ በከተማችን በመድራችን ከመጣ ወንጌል ምን ይመጣ? የወንጌል ታድሶ ያስፈልጋል። ቀደም የሰማናቸው በጣም የሚያሳፍሩ ነገሮችን ሰምተናል። በተከሳም ውስጥ በአገልግሎት ውስጥ ያለ የሚያሳፍር ለመስማት የሚከብድ ነገር አይተናል። ለገንዘብ ሰዎች ምን ያደረጉ እንደሆነ አይተናል። በጣም ያሳፍራል። ያ ግን ምን ቀይሮ በወንጌል ፕሮይስ ጋድ ለወንጌል ስንነሳ ነገሮች ይቀየራሉ። ያላች ሰዎች ጆሮቻቸው ይሰጡናል። ለወንጌል ስንነሳ የጌታችን መምጣት እናፋጥናለን። አሜን። አንድ ቃል አንብብላችሁና ከዛ እንጸልያለን። ከቅድም ጀምሮ ውስጤ በጣም ሲመላለስ የነበረ ቃል ነው እና አይኖ ጊዜ ሰዓታችን እንደዳ ቃሉ ግን አንድ ቃል አንብብላችሁና በዛ ጨርሳለን። ጌታ ይባረክ። ፊልጵስዩስ ምዕራፍ 1 ከቁጥር 27 ሁላችሁ መጣችሁ በቃል ነው። ሰባት ላይ ፊልጵስዩስ ምዕራፍ 1 ቁጥር 27 ላይ ያለው ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ ስለ ወንጌል እምነት በአንድ ልብ ስለ ወንጌል እምነት ሃይማኖት ሳይሆን እምነት ነው። በአንድ ልብ ስለ ወንጌል እምነት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ ሰማተን ለክርስቶስ ወንጌል እንደሚገባ ነው። ለክርስቶስ ወንጌል በአንድ ነገር እንኳን በተቃዋሚዎች አትደንግጡ። ይህ ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህ ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። ፕሬዝ ጋድ። ስለ ኢየሱስ ክርስቶስ መከራ ልንቀበል ተጠርተናል። ስለ ኢየሱስ ክርስቶስ እንሰደብ ተጠርተናል። ለእናምን ብቻ ልንበለጽግ ብቻ ሊሳካልን ብቻ ተጠራን። the rhythm we are here is the ወንጌል ነው። እና I strongly believe ተሐድሶ ከመጣ አንድነታችን መጠናከር ካለበት በወንጌል ላይ ፎከስ ካደረግን ብቻ አንድ የሚያደርገን ወንጌል ነው። የወንጌል ተሐድሶ በከተማችን ከመጣ በምድራችን በሰዎቻችን በእኛ ህዝብ ላይ ከመጣ ትራስሚ እቺ ምድር እንወርሳታለን። ጌታችን ኢየሱስ ክርስቶስ ከመምጣት በፊት እኛ ማናፍርበት ጌታ የሚከብርበት ስራ መስራት እንችላለን። አረ አሜን። ፕሬዝ ጋድ። አጭር ጸሎት እንጸልይና ከዛ እንጨርሳለን። እግዚአብሔር አባታችን ሆይ እናመሰግናለን፣ ከፍ ከፍ እናደርጋለን። እንደ አንድ ፋሚሊ እንደ ክርስቶስ ቤተክርስቲያን እናመሰግናለን። ተሐድሶ አድርጌያለሁ እንዳልከን እግዚአብሔር ሆይ በእያንዳንዳችን ልብ ውስጥ በእያንዳንዳችን አተሳሰብ ውስጥ በአካሄዳችን ሁሉ ተሐድሶ ስለሆነ እናመሰግናለን። እግዚአብሔር ሆይ እኔ እጸልያለሁ ልብህ ልባችን በወንጌል ላይ በጌታ በኢየሱስ ክርስቶስ እግዚአብሔር ሆይ በዚህ በመጨረሻ ሰዓት ላይ ለወንጌል እንድንሮጥ ለወንጌል ዋጋ እንድንከፍል ለወንጌል መከራ እንድንቀበል እግዚአብሔር ሆይ
ለወንጌል ልባችን አነሳሳ። አንተ የምትተኛው ይነቃ። ለወንጌል የተኛ ሰው ካለ፣ አገልጋይ ካለ፣ ቤተክርስቲያን ካለ መንቃት ነው፣ መነሳት ነው። እንጸልያለን በጌታ በኢየሱስ ክርስቶስ የወንጌል ማህበረተኞች መሆን እንፈልጋለን። ወንጌል ማሰራጨት እንፈልጋለን። በኢየሱስ ክርስቶስ ከመሃከላችን እግዚአብሔር ለወንጌል ፓሽኔት ማያውስ በአንድ መንፈስ እስራኤል እንድናደርግ እንጸልያለን። አባቶች ስለምትረዳን ሩጫዬን ጨርሻለሁ ብለን በመጨረሻ እንድንመሰክር ያንተ ጸጋ ስለሚደግፈን እናመሰግናለን። በጌታ በኢየሱስ ክርስቶስ አሜን። ቁጭ ማለት እንችላለን። እዚህ ጋር ፎርም አለ።